ሰላም ሰላም እንዴት ናቸው ተማሪዎች በዛሬው ክፍለ ጊዜያችን ስለ ኤነርጂ ሌቨልስ እናያለ ኤነርጂ ሌቨልስ እንግዲህ ኤሌክትሮን ኤሌክትሮኖቹ በኒኩሌስ ዙሪያ ይሽከረከራሉ ተባብለን ነበረ በባለፈው ስለ ስትራክቸር ኦፍ አተም ስንማር ኤሌክትሮኑ በኒኩሌስ ዙሪያ ያሉትን ቦታዎችን ሁሉ ኢንዲዝ አልተፈቀደለትም ኤሌክትሮን በአንድ ፓዝ ብቻ በተወሰነ ኦርቢት ወይም ሼል በምንለው ብቻ ነው እንድሽከረከር የተፈቀደው እነዚህን ኤሌክትሮን የሚሽከረከርባቸውን ኦርቢቶች ወይ ሼልስ አሎድ ኦር ፐርሚትድ ኦርቢት እንላል ኤሌክትሮኑ እንድሽከረክ ለምሳሌ እነዚህ ሶስቱ ኤሌክትሮን አንድ ሁለት ሶስት አራቱ ኤሌክትሮኖቹ በዚህ ፓዝ ብቻ ነው ወይም በዚህ ኦርቢት ወይም ሼል ብቻ ነው ሪቮልቭ ማድረግ የሚችሉት ሌላውን ፖዚሽን እንዲይዞ አይፈቀድላቸውም ይሄኛ ውስጥ ያለው ኤሌክትሮኑም እንደዚሁ ስለዚህ ኤሌክትሮን የሚሽከረከርበት ፓዝ ወይም ሼል ፐርሚትድ ኦር አሎድ ኦርቢት እንላለን ስለዚህ ከዚህ ተነስተን ሼል ወይም ኦርቢት የምንለው የኤሌክትሮኑ የሚሽከረከርበት መንገድ ወይም የኤሌክትሮን ፓዝ እንላለን ኤሌክትሮን ከዚህ ፓዝ ውጪ ሌላው ላይ እንዲሽከረከር አይፈቀድም ወይም ኤሌክትሮኑ ከዚች ፓዝ ኢነርጂ አፕላይ ካልተደረገ በስተቀር ከአንደኛው ኦርቢት ወደ ሌለኛው ጃምፕ ሊያደረግ አይችልም ወይ ፎል ወይም ጃምፕ ሊያደረግ አይችልም ወደዚህ ጃምፕ ሊያደረግ አይችልም ወደዚህ ፎል ሊያደረግ አይችልም ኢነርጂ ካልተጨመረበት በስተቀር ስለዚህ ኤሌክትሮን በተፈቀደለት ወይም በራሱ ዛቢያ ብቻ በኒውክሌስ ዙሪያ ይሽከረክራል ተባብለናል አሁን ስለ ኤነርጂ ሌቨል ስናይ ለምሳሌ ሄ ሰንተሩ ኒውክሌስ ነው ፕሮቶን እና ኒውትሮንን የያዘ ለኒክሌስ የሚቀርብ ኦርቢት ኢነርጂው ከዚህ አንጻር ስታይ ትንሽ ነው ማለት አሁን ኤሌክትሮኑ ከኒክለሱ እየራቀ በሄደ ቁጥር ወይም ኤሌክትሮን የሚሽከረከርበት ኦርቢት ከኒክሊሱ በራቀ ቁጥር ኢነርጂው እየጨመረ ይሄዳል ማለትው ይሄኛው የመጀመሪያን ኦርቢት አንደኛው ኢነርጂ ሌቨል ነው ቀጥሎ ያለው ሁለተኛ ኢነርጂ ሌቨል ተጨማሪ ሌላ ኦርቢት ብኖር ኢነርጂው ሌቨሉ እየጨመረ ይሄዳል ስለዚህ ኦርቢቱ ኤሌክትሮኑ ከኒኩለሱ በራቀ ቁጥር የኤሌክትሮን ኢነርጂም እየጨመረ ይሄዳል ማለት ነው ስለዚህ ይሄኛው ኤሌክትሮን የዚህኛው ኤሌክትሮን ኤነርጂ እና የዚህኛውን ኤሌክትሮን ኤነርጂ ብናወዳድር በውጭ በኩል ያለው ኢነርጂ የኤሌክትሮን ኤነርጂ ይጨምራል ምክንያቱም ከኒኩለሱ ስለራቀ ስለዚህ እነዚህን ፓዞችን ኢነርጂ ሌቨልስ እንላቸዋለን ኢነርጂ ሌቨልስ ስለዚህ እያንዳንዱን ኦርቢት ወይም ሼል ኢነርጂ ሌቨል እንለዋለን በጭሩ ኢነርጂ ሌቨልስ ማለት እነዚህ ኤሌክትሮኖቹ የሚሽከረከሩበት ኦርቢት ማለት ነው ኦርቢት ወይም ሼል እንለዋለን በሌላ ይሄንን ኢነርጂ ሌቨልስ እንላል ኤነርጂ እዚ የመጀመሪያውን ኤነርጂ የመጀመሪያውን ኦርቢት ኬ ኤነርጂ ሌቨል ወይም ኬ ሼል እንላለን ሁለተኛውን ኤል እንላለን ሶስተኛውን ኤም አራተኛ እያልን ሼሉ በጨመሪያ ቁጥር ጀምሮ በቅደም ተከተል ሌተር እናደርጋለን ኬ ሼል ወይም ፈረስት ኤነርጂ ሌቨል አንደኛ ኤነርጂ ሌቨል ብለን በቁጥር መግለጽ እንችላለን ኤል ሼል ወይም ሰከንድ ኤነርጂ ሌቨል ሁለተኛ ኤነርጂ ሌቨል ማለት እንችላለን ኤም ሼል ሶስተኛ ኤነርጂ ሌቨል ኤን ሼል አራተኛ ኤነርጂ ሼል ወይም ኤነርጂ ሌቨል ማለት እንችላለን ማለት ነው እንግዲህ ኤነርጂ ሌቨል የምንላቸው ኤሌክትሮን ምሽከረከርበት ዛቢያ ማለት ነው ይሄ ሰንተሩ ኒኩለስ ነው ኒኩሌስ ውስጥ ኒውትሮን እና ፕሮቶን አለ አውተር ሼሉ ኤሌክትሮን ነው ኤሌክትሮን ሰፊ ቦታ አለው ከሰፊ ቦታው ግን የተፈቀደለትን ኦርቢት ብቻ ነው ይዘ አሁን የሚታዩት ሰንተሮ ኒውክሊስ ነው ይሄ አንደኛ ኤሌክትሮን ይህ የራሳቸውን ዛቢያ ይዘ ነው የሚሽከረከሩት ኤሌክትሮኖቹ በኒለስ ዙሪያ ሪቮልቭ የሚያደርጉት ለምሳሌ ይሄ ውስጠኛው አንድ ኤነርጂ ሌቨል እንደ ኬ ቢሆን በውጭ በኩል ያለው ኤል ኤነርጂ ሌቨል ነው ሶስት ቢሆን እንደዚህ እየጨመረ ኤነርጂ ሌቨሉ እየጨመረ ይሄዳል ማለት ነው ኤሌክትሮኑ አንደኛ ኤሌክትሮን የራሱን ዛቢያ ይዞ ነው የሚሽከረከረው ለምሳሌ ይሄኛው ኤሌክትሮን ወደዚኛው ጃምፕ አያደረግም ምክንያቱም ኤነርጂ ራሱ ጃምፕ የሚያደርግበት ራሱን የቻለ ትምህርት ስለሆነ ወደፊት አስራአንደኛ ክፍል ላይ መቼ ከአንድ ኦርቢት ወደ ሌላ ኦርቢት ኤሌክትሮን ጃምፕ የሚያደርግ ወይም ከአንድ ኤነርጂ ሌቨል ወደ ሌለኛው ኢነርጂ ሌቨል እንዴት ኤሌክትሮን ጃምፕ እንደሚያደረግ ወደ ፌት 11ኛ ክፍል ትመራላችሁ ግን አሁን በዚህኛው ሌቨል እናንተ ማወቅ ያለባችው ኤሌክትሮን እንዴት እንደሚሽከረከር ኤሌክትሮን የሚሽከረከርበት ቦታ ኦርቢት ፓዙ ኦርቢት ወይም ሌቨል እንደሚባል እና እያንዳንዱ ኦርቢት ሪፕሬዘንቴሽን ያቸው የመጀመሪያ ኦርቢት ኬ እንደሚባል ሁለተኛ ኤል እንደሚባል ሶስተኛ ኤም አራተኛ ኤንድ እንደሚባል ወይም ይሄንን በቁጥር አንደኛ ሁለተኛ ሶስተኛ አራተኛ ኤነርጂ ሌቨል ብለን መጽሐፍ እንደምንችል እንደሚባሉ ብቻ ነው ማወቅ ያለባቸው ስለዚህ ኤነርጂ ኢነርጂ ሌቨሎችን ወይም አቶሚክ ሼሎችን በሌተር እና በነምበር ሪፕሬዘንት ማድረግ እንችላል ይሄኛው ኬ ሼል የምንለው ፈረስት ሌቨል ማለት ነው አንደኛ ማለት ነው ኤል ሼል የምንለው ሴኮንድ ኤነርጂ ሌቨል ማለት ነው ሰርድ ሼል ማለት ኤም ነው ሶስተኛ ማለት ነው ፎርዝ ሼል ማለት ኤን ወይም አራተኛ ሼል ማለት ነው ስለዚህ ኤሌክትሮኑ እነዚህ ሼሎች ላይ ለምሳሌ ኬ ላይ ያለው ኤሌክትሮን ኬ ሼል ላይ ኤሌክትሮን ብኖር ወይም እዚኛው ሼል ላይ ኤሌክትሮን ብኖር እና ሌለኛው ኤሌክትሮን ኤል ሼል ላይ ቢሆን ከሁለቱ የተኛው ኤሌክትሮን ነው አት ኤነርጂ ሌቨል ብንባል ምንድነው ምትሉት ኤል ላይ ወይም ኤል ላይ ሁለተኛ ኤነርጂ ሌቨል ላይ ያለው ኤሌክትሮን ሃየር ኤነርጂ ሌቨል አለው ማለት ነው እነዚህ ኬሼሎች ምንላቸው ወደ ወደታች የኤነርጂ ሌቨሉ የኤል ከ ይበልጣል የኤም ከኤል ይበልጣል የኤን ከኤም ይበልጣል አጠቃላይ ወደ ታች እንዲ ስንመጣ ኤነርጂ ሌቨሉ ይጨምራል እንደዚህ በማድረግ ኤሌክትሮን የሚሽከረከርበትን ኦርቢት ወይም ፓት በሌተር ሪፕሬዘንት ማድረግ እንችላለን ይሄኛውንም ራሱን ኢነርጂ ሌቨል ወይም ሼሉን ወይም ኦርቢቱን ኢነርጂ ሌቨል ብለን እንሰይማለን ማለት ነው ከዚህ ቀጥለን ኤሌክትሮን ኮንፊግሬሽን እናያለን ኤሌክትሮን ኮንፊግሬሽን ማለት ለምሳሌ ኤሌክትሮኑ የትኛ ሌቨል ላይ ያለው ነው ለማወቅ የሚጠቅመን ዘዴ ነው ለምሳሌ ኤሌክትሮን ከ ላይ ነው ወይም ኤል ላይ ነው ኦር ኤም ኦር ኤን ላይ ነው ያለው ስለዚህ ኤሌክትሮን የትኛ ኤነርጂ ሌቨል ወይም የትኛ ሼል ወይም የተኛ ኦርቢት ላይ እንደሚኖር ለማወቅ ኤሌክትሮን ኮንፊጉሬሽን የሚለውን ኮንሰፕት እናያለን ከዚህ ይቀጥላል